ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የመጣሁት የድንች ጥብስ ነው። ለድንች ጥብሱን ደግሞ የሚያስፈልጉን ደግሞ አራት ድንች ገንፈል ያለ ከአራት እስከ አምስት ደቂቃ ያህል ገንፈል አድርጌዋለሁ። እንዲሁም ዱቄት፣ ጦስኝ፣ ትንሽ በርበሬ፣ የበቆሎ ዱቄት እና ፐርሲ፣ ትንሽ ደግሞ ነጭ ሽንኩርት አንድ ራስ ነው የፈጨሁት እና ለእነሱ የሚያስፈልጉን እነዚህ ናቸው ማለት ነው ለመስራት። ድንቾቻችንን ከነ ልጣጩ ነው የምንጠቀመው። በጣም ቆንጆ ነው የሚሆነው። ዱቄታችንን በዚህ አንድ ስድስት የሚያክል እንጨምራለን በማንኪያችን ማለት ነው። ከዛ የበቆሎ ዱቄት ትንሽ ጠንከር ያደርግና ከለሩን ስለሚያሳምርልን ነው የምንጠቀመው እና ትንሽ በርበሬ በርበሬ ለከለር ቆንጆ ስለሆነ ለከለር ጨምረናል። ትንሽ ደግሞ ጦስኝ እንጨምራለን። ትንሽ ፐርሲም እና ነጭ ሽንኩርት ደግሞ አንድ ራስ ነው የከተፍኩት። ጨው ደግሞ ቁንዶ በርበሬ ትንሽ እንጨምራለን ማለት ነው። እነዚህን ውሃ ጨምረን እናዋህዳቸዋለን። ዘይታችንን አግለናል። ስለዚህ እንጠብሳለን ማለት ነው። እንደዚህ ቆንጆ ሆኖ ቀይ ሆኖ በስሎልናል። ፐርሲል እንደዚህ ንስንስ እናደርግና እንደዚህ ሆኖ ጨርሰነዋል። አሁን ቤት ያዘጋጀሁት እንትን ነበረ፣ አዋዜ ነበረ እና በአዋዜው ደግሞ እንቀምሰዋለን። በጣም ጣፋጭ ነው። ለልጆቻችሁ ለመክሰስ እንዲሁም ደግሞ ለሻይ ሰዓትም ይሆናል እና በጣም ቆንጆ ነው። ሰርታችሁ ቅመሱት፣ በጣም ይጣፍጣል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ።